ሰላም እንዴት ናችሁ? በዚህኛው የሁለተኛው ቪዲዮ በሲሪየሱ ሁለተኛው ቪዲዮ ላይ ደግሞ መነግራችሁ ምንድነው አንዳንድ ኮር ፖይንቶች አሉ ማወቅ ያለባችሁ ቤዚክ ፖይንቶች ስለሆኑ ስለ ነምበር ሲስተም አውርተን ስለነሱ ሳናወራ ማለፍ ስለማንችል እነሱን ማየት አለባችሁ። ያኚ ፖይንቶች ምንድናቸው? መልቲፕልስ ፋክተርስ አለ ከዛን ደግሞ ፕራይም ነምበር ምንድነው ኮምፖዚት ነምበር ምንድነው እዚህ ጋር ደግሞ አለ ኢቭን ነምበር ኦድ ነምበሮች ምንድናቸው እና ደግሞ ፕራይም ፋክተራይዜሽን ይሄ በጣም የሚጠቅማችሁ ኮርስ ነው ባይ ዘ ዌይ ልክ ስትሄዱ ብዙ አሉ ወርድ በወርድ ፕሮብሌሞችም ይሰጣቸዋል ወይም ደግሞ ጥያቄዎች ላይ ራሱ የተለያዩ አልጀብራ ላይም ቢሆን ምን ላይም ነምበር ቢሆን እነዚህ አይነት ኮንሰፕቶች ሲነሱባችሁ እነዚህን ባለማወቃችሁ ብቻ ጥያቄው ሚስ ልታደርጉ ትችላላችሁ ስለዚህ እነዚህ ነገሮች በደንብ አድርጋችሁ ወቁት ማወቅ ያለባችሁ ስለሆነ በጣም መርጬ ማቀርብላችሁ እነሱን ያዟቸው ማለት ነው መልቲፕልስ ማለት ምንድነው መልቲፕልስ ኦፍ ኤ ነምበር መልቲፕልስ ኦፍ ኤ ነምበር ማለት ወይም ደግሞ ብዜቱ ማለት ነው ብዜት ማለት ምን ማለት ነው ብዜት ማለት ምንድነው አንድ ቁጥር ራሱን ያባዛ በሱ ተርታ ያሉ ቁጥሮች እንዳለ የሱ ብዜት ይባላሉ በኤግዛምፕል ሲሆን ነው ይሄኛው የሚያምረው ለምሳሌ 3ን ብንወስድ የ3 መልቲፕሎች ስንት ናቸው ቢባል ከአንድ እንጀምራለን 3 አለ ከዛን ደግሞ ቀጣይ 6 አለ 9 12 15 18 እያለ ይሄዳል ማለት ነው ይሄ ማለት ምን ማለት ነው በቀድሙ ሲሪየስ በመጀመሪያው ቪዲዮ ላይ ተነግራችሁ ስለ ናቹራል ነምበሮች አውርቻችኋለሁ ሴት ኦፍ ናቹራል ነምበርስ ማለት ምን ማለት ነው ብያችኋለሁ ከአንድ ጀምሮ 1 2 3 እያለ ወደፊት የሚቀጥል ቁጥር ነው ብያችኋለሁ ስለዚህ መልቲፕሎች ማለት ምን ማለት ነው ቁጥሩ ይሰጠናል እሱን ሙሉ በዚህ በናቹራል ነምበር ያበዛን መሄድ ነው ለምሳሌ 6 ቢሰጠን በአንድ ስናበዛው ራሱ 6 አለ በሁለት ሲሆን 12 18 24 30 እያልን እንሄዳለን ማለት ነው መልቲፕል ይሄ ነው ኮንሰፕቱ ያዙት ይጠቅማቸዋል ምክንያቱም በሊስት ኮመን መልቲፕልስ ቀጣይ ቪዲዮ ላይ ደግሞ ነግራችኋለሁ የሁለት ነምበሮች ይሰጧችሁና ዘ ሊስት ኮመን መልቲፕል የትኛው ነው ወይም ደግሞ ዘ ግሬተስት ኮመን ፋክተር የትኛው ነው እየተባላችሁ ስለምትጠየቁ እሱን ያዙት መልቲፕሎች ማለት ምን ማለት ነው እያንዳንዱ ነገሮች ማባዛት ነው ባይ ዘ ዌይ ይሄ ናቹራል ነምበር ለኔጌቲቮችም ይሰራል በኔጌቲቭ 1 በኔጌቲቭ 2ም ማባዛት እንችላለን ለምሳሌ የሶስትን ብናይ ለምሳሌ ኔጌቲቭ 3 ኔጌቲቭ 6 ኔጌቲቭ 9 እያልን ብንሄድ እነዚህም የሶስት መልቲፕሎች ናቸው ዋናው ብቻ ምንድነው መልቲፕልስ ማለት ከሱ ጋር ሲያካፍሉት በምንም ነገር ቀሪ ማይሰጡ ማለት ነው ያለ ቀሪ የሚካፈሉ 3 ለ3 ይካፈላል 6ም ለ3 ይካፈላል 9ም ለ3 ይካፈላል እንደዛ እያልን መሄድ ነው በቃ የሶስት ዘሮች እንዳለ መልቲፕል ይባላሉ ማለት ነው ከዛ ቀጥሎ ደግሞ ፋክተር ይባላል ፋክተር ማለት ደግሞ ራሱን ቁጥሩን ያለ ምንም ቁጥር ወይም ደግሞ ያለ ምንም ቀሪ የሚያካፍሉልን ለምሳሌ አሁን እዚህ ጋር 12ን ባይላችሁ 12 ለስንት ነው ያለ ቀሪ የሚካፈልልን ለአንድ ይካፈልልናል ይታወቃል ከዛን ለሁለት ይካፈልልናል 6 ጊዜ ስለሚደርስ ለሶስትም ይካፈልልናል 4 ጊዜ ይደርሳል ለአራትም ይካፈልልናል ለአምስት አይካፈልልንም ለ6 ይካፈልልናል ከዛ ለራሱ ለ12 ይካፈልልናል እነዚህን ያዟቸው እንግዲህ ምን ማለት ነው ፋክተር የቁጥሩን የሚያካፍሉት ማለት ነው ቁጥሩን የሚያካፍሉት ስንት ናቸው 1 2 3 4 6 እና 12 20ን በወስድላችሁ ደግሞ 20 ለስንት ይካፈላል ለ1 ይካፈላል ለ2 ይካፈላል ለ3 አይካፈልም ለ4 ይካፈላል ለ5 ይካፈላል ከዛ 6 7 8 ለ9 አይካፈልም ለ10 ይካፈላል ከዛ ለራሱ ለ20 ይካፈልናል ስለዚህ ምን ማለት ነው የፋክተር ኮንሰፕት በዚህ በኤግዛምፕል ያገኛችሁት ይመስለኛል መልቲፕልም እንደዛው ነው መልቲፕል ያባዙ መሄድ ነው ፋክተር ደግሞ ውስጡ ገብተን ለስንት እንደሚያካፍልልን ማወቅ ነው ማለት ነው ከዛ ደግሞ ፕራይም ነምበሮች እነዚህ ደግሞ ነምበር ታይፖች ናቸው ፕራይም ነምበሮች ማለት ምን ማለት ነው ምን ይላል ዴፊኒሽኑ if it has only two factors one and itself ሁለት ፋክተር ብቻ ያለው ቁጥሮች ምን ይባላሉ ፕራይም ነምበሮች ይባላሉ እዚህ ጋር አሁን ምን አለ ይሄኛው 12 ነው ስንት ፋክተር አለው 1 2 3 4 5 6 ፋክተሮች አሉት 20 ደግሞ ስንት ፋክተር አለው 1 2 3 4 5 6 20 6 ፋክተሮች 6 ፋክተር ነው ያላቸው ፕራይም ነምበር ግን ምንድነው only ሁለት ፋክተር ብቻ እሱንም አንድና ራሱ ቁጥሩ ይላል አንድና ራሱ ቁጥሩ ስለዚህ ምን አይነት ኤግዛምፕል አለ 3 ለምሳሌ ራሱ 3 አሁን ለስንት ነው የሚካፈለው ለአንድ ይካፈላል
ከዛ ለ2 አይካፈልም ለ3 ይካፈላል ለሁለቱ ብቻ ነው የሚካፈለው ማለት ነው 5ንም ይዩት 5ም ለ1 እና ለራሱ ለ5 ብቻ 7ም ለራሱ ለ1 እና ለ7 ብቻ 9 መሆን አይችልም ምክንያቱም ለ3 ስለሚካፈል ከዛን 11 አለ ለ1 እና ለ11 ለ1 እና ለራሱ ለ11 ብቻ ይካፈልናል ማለት ነው ስለዚህ ፕራይም ነምበሮች እነዚህ ናቸው ያዟቸው በኋላ ላይ እንደዚህ ሲስተያቸው ሲምፕሊ መስላሉ እንጂ ከወርድ ፕሮብሌም ጋር ተቀላቅለው ሲመጡ በጣም ግራ ያጋባቸዋል ያዙ ኮምፖዚት ነምበር ምን እንለዋለን ኮምፖዚት ነምበር ደግሞ ምንድነው if it has only more than two factors ከሁለት በላይ ፋክተር ካለው ለምሳሌ እዚህ ጋር ያሉት ቁጥሮች ራሱ 12 እና 20 ነው ሰዱ 12 ስንት ፋክተሮች አሉት 12 ስንት ፋክተሮች አሉት 1 2 3 4 5 6 ፋክተሮች አሉት ከሁለት በላይ ነው ማለት ነው ስለዚህ 12 ምንድነው ኮምፖዚት ነምበር ነው 20ም እዚህ ጋር እንደወሰድኩ ብታዩ ከፈለግን ደግሞ 10ንም መውሰድ እንችላለን 10 1 አለው 2 አለ 5 አለ ራሱ 10 አለ ስለዚህ ስንት ፋክተር አለው 1 2 3 4 ፋክተሮች አሉት ስለዚህ ኮምፖዚት ነምበር ነው ማለት ነው ቀጣዮቹ ደግሞ ምንድናቸው ኢቭን ነምበሮች ናቸው ኢቭን እና ኦድ ነምበር ምንላቸው አሉ ኢቭን ነምበር ማለት ምን ማለት ነው ለሁለት የሚካፈሉ ቁጥሮች እንዳለ ኢቭን ይባላሉ ለምሳሌ ራሱ 2 አለ ከዛ 4 6 8 10 12 እያልን የሚሄዱ ቁጥሮች እነዚህ ቁጥሮች እንዳለ ለሁለት ስለሚካፈሉልን እኩል ቦታ ኢቭን ነምበር እንላቸዋለን ማለት ነው ቀጣዮቹ ደግሞ ኦድ ናቸው ኦድ ደግሞ የነዚህ ተቃራኒ ናቸው ለሁለት የማይካፈሉ ማለት ነው እነሱ ምንድናቸው 1 3 5 7 እያልን በዚህ በቀሩት ቦታ መክተት ነው 9 እያልን ይቀጥላል ማለት ነው እነዚህን ያዙ ሁለት ታይፕ ኦፍ ነምበሮች ሊኖሩን ይችላሉ ለምሳሌ ኢቭን ሆነው ኮምፖዚት ሊሆኑ ይችላሉ አንዳንድ ቁጥሮች ለምሳሌ እዚህ ጋር 4ን ብትወስዱ 4 ኢቭንም ነው እንደገና ደግሞ ኮምፖዚትም ነው ምክንያቱም 4 ፋክተሮቹ ስንት ናቸው 1 2 እና ራሱ 4 ስለሆነ ኮምፖዚት ነምበር ነው ማለት ነው ኦድ ነምበር ሆኖ ደግሞ ኮምፖዚትም ያሉ አሉ ብዙ ጊዜ የሚምታቱት ምንድናቸው ኮምፖዚት እና ኢቭን ነምበሮች ተመሳሳይ ሊመስሉን ይችላሉ እኔም ድሮ የሚምታታብኝ ነበር ኮምፖዚት ነምበሮች ለምሳሌ 9ን እንውሰድ እዚህ ጋር ኦድ ነው 9 ነው ከዛ ደግሞ ኮምፖዚትም መሆን ይችላል ምክንያቱም 9 ስንት ነው ፋክተሩ 3 ፋክተሮች አሉት 1 3 እና ራሱ ማለት ነው ለዛ ነው ማለት ነው ፕራይም ፋክተራይዜሽን ማለት ደግሞ ምንድነው ራይቲንግ ኤ ነምበር as a product of prime numbers ቁጥርን በፕራይም ነምበሮች ብዜት መግለጽ ማለት ነው ይሄኛው ሜተድ በጣም ያስፈልገናል ከዚህ ቀጣይ የምናያቸው ቪዲዮዎች አሉ ኮመን መልቲፕሎች ኮመን ፋክተሮች ምናምን ስናወጣ ፕራይም ፋክተራይዜሽን በጣም ይጠቅመናል እንዴት ነው የሚሰራው ልክ ለምሳሌ 12ን ያዙት 12ን ብትይዙት 12ን ስንገልጸው እንዴት ነው የምንገልጸው 2 ሲባዛ 2 ሲባዛ 3 አይደለ ምክንያቱም 2 ጊዜ 2 ስንት ነው 4 ነው 4 ጊዜ 3 12 ነው 12ን ሙሉ በፕራይም ነምበሮች ጻፍን ማለት ነው እዚህ ጋር ሌላ ነገር መሆን አይችልም ፕራይም ነምበር ብቻ ነው መሆን የሚችለው ስለ ፕራይም ነምበር እዚህ ጋር ስላየን አያሳስባችሁም ስለዚህ ይሄኛው ሲገለጽ ደግሞ ምን ማለት ነው እንደዚህ 2 ጊዜ ከጻፈ 2 ዘ ፓወር ኦፍ 2 ማለት እንችላለን ከዛ ሲባዛ 3 እቺኛው የፓወር ምልክት ናት ያው ማወቅ ትችላላችሁ ቀላል ነገር ናት እዚህ ጋር ለምሳሌ 3 ሲባዛ 3 እንደዚህ 3ን ራሱን 4 ጊዜ የምናባዛ ከሆነ ስንት ጊዜ ነው 1 2 3 4 ያባዛን ስለዚህ 3 ዘ ፓወር ኦፍ 4 እንዲህ ማለት እንችላለን በእንደዛ ኤክስፕረስ ማድረግ ይችላል ለምሳሌ ሌላ ቁጥር ደግሞ እንጥራላችሁ እዚህ ጋር 10ን እንውሰድ 10 ስንት ነው 2 ሲባዛ 5 ነው በቃ 2ም መንተን አይችልም 5ም መንተን አይችልም ስለዚህ 10ን በፕራይም ፋክተራይዜሽን አስቀምጡ ከተባለ እንዴት ነው 2 ጊዜ 5 ሆነ ማለት ነው ፕራይም ፋክተራይዜሽንን በቀላሉ ምን ሰራበት አለ ዘ ፕራይም ትሪ ወይም ደግሞ ፋክተራይዜሽን ትሪ ምን እንለው አለ እሱን እንያና ይሄኛው ኮርስ ያልቃል እንዴት ነው ለምሳሌ የ12ን እዚህ ጋር እንያ 12ን ስናይ እንደዚህ አድርገን በፕራይም ነምበሮች ነው የምንወስደው ለሁለት ከተካፈለልን ፕራይም ነምበሮች ማለት ስንት ናቸው ብያቸዋለሁ ለምሳሌ ይኸውና 1 3 5 እያሉ ይቀጥላሉ ፕራይም ነምበሮች እዚህ ጋር ዝም ስነግራችሁ ስንት ናቸው 1 3 5 7 11 13 17 እያሉ ነው የሚቀጥሉት ስለዚህ ለነዚህ ቁጥሮች ነው ቫልዩ የምናደርገው ማለት ነው ስለዚህ 12 ከነዚህ ቁጥሮች ለስንት ይካፈላል ከዚህ ጀምሮ እንሄዳለን 1 2 ኦኬ እዚህ ጋር ሁለትም እንትናት ሁለትም ፕራይም ነምበር ናት
ሁለት ኤክሰፕሽናል ናት ባይዘይ ፕራይም ነምበርም ሆና ኢቭንም ነምበር ናት ምክንያቱም if it has only two factors one and itself ይላል ሁለት አሁን አንድና ራሷ ሁለት ብቻ ስለሆነ ፋክተሮቿ ፕራይም ነምበር ናት ስለዚህ ለአንድ እንሄዳለን ለአንድ ይካፈላል እሱ ይታወቃል ለሁለት እንሄዳለን 12ን ለሁለት ስናካፍል ስንት ይመጣል 6 ጊዜ አሁንም እንሄዳለን 6ን ለሁለት ስናካፍል ስንት ጊዜ ይደርሳል 3 ጊዜ ይደርሳል ከዛ 3ን ለሁለት ማካፈል ስለማንችል ለ3ን ቢካፈል ስንት ነው የሚሆነው 1 ነው ለ3 ስናካፍል 1 እቺ አንድ እስክትሆን ድረስ እንሄዳለን ማለት ነው ስለዚህ እንዴት ነው የምንይዛቸው እኚህን ፖይንቶች ብቻ እንይዛለን እኚህን ፖይንቶች ስንይዝ 12 እኩል ይሆናል 2 ሲባዛ 2 አሁንም ሲባዛ 3 ሲባዛ በ1 ስለዚህ 2 ሲባዛ 2 ማለት 2 ስኩዌር ነው ብያቸዋለሁኝ ሲባዛ 3 አንድም መተው እንችላለን ስለዚህ በቀላሉ የ12ን ፕራይም ፋክተራይዜሽን በዚህ ትሪ ሰራን ማለት ነው ስለዚህ እዚህ ጋር ሌላ ኤግዛምፕል እንያ ለምሳሌ 24 እንያ 24 አሁን በ2 ስንሄድ ስንት ይመጣል 12 ይመጣል ከዛን በ2 ስንሄድ 6 ይመጣል ከዛን በ2 ስንሄድ 3 ይመጣል በ3 ስንሄድ አንድ ይሆናል ማለት ነው ስለዚህ እዚህ ጋር ያሉትን ዳር ላይ ያሉትን ቁጥሮችን እንጠቀማለን እነዚህን ስንጠቀም 24 ማለት 2 ሲባዛ 2 ሲባዛ 2 ሲባዛ 3 ሲባዛ 1 ነው ይሄ ማለት ደግሞ 1 2 3 2 ዘ ፓወር ኦፍ 3 ሲባዛ 3 ነው ማለት ነው ስለዚህ ነገሮችን እንደዚህ በፕራይም ፋክተራይዜሽን ማስቀመጥ ለመዱ ኤክሰርሳይሶችን እንሰራለን ጥያቄ ካለ ስለዚህ ይሄኛው ሜተድ ለብዙ ነገር ያስፈልገናል ብያችኋለሁ ያዙት ማለት ነው ይሄኛው ቪዲዮ አልቋል ቀጣይ በሌላ ቪዲዮ እንገናኛለን ደህና ሁኑ